ጤና ይስጥልን ክቡራን ተመልካቾቻችን፣ የዛሬው እንግዳችን ብርጋዴር ጄኔራል መላኩ ሽፈራው ይባላሉ። ብርጋዴር ጄኔራል መላኩ ሽፈራው በመከላከያ ሚኒስቴር በመረጃ ዋና መምሪያ የትንተናና ፕሮዳክሽን ዳይሬክቶሬት ዳይሬክተር በመሆን በኢትዮጵያ መከላከያ ሰራዊት ውስጥ ሲያገለግሉ የነበሩ ኢትዮጵያዊ ናቸው። ከኢትዮጵያ መከላከያ ሰራዊት ውስጥ በማገልገል ላይ ያሉ ከወራት በፊት ስራቱን ከርተው እዚህ አሜሪካ ገብተዋል። ለምን መጡ? በአጠቃላይ በኢትዮጵያ መከላከያ ሰራዊት ጉዳይ ላይ ከርሳቸው ጋር ቆይታ እናደርጋለን። ተከታተሉን። በኋላ ጀነራል ሞላ ማጀ ጀነራል አበባው ለቀቁ እና በዚህ ምክንያት ጀነራል አበባው ተስፋ ቆርጠው የመልቀቂያ ጥያቄ ያስገቡ ይመስለኛል። እርግጠኛ አይደለም ግን ተፋጥኖ ነው የተመለሰላቸው። እንዲወጡ ስለተፈለገ ተፋጠነ። ግን ጀነራል ባጫ ማን ዶክት ነው? ሁለቱ ናቸው የተሸኙት። ጀነራል ባጫ ከዛ በፊት ነው ይቀድማሉ። ቀደም አንድ የተወሰነ ጊዜ ቀደም ቢል ይመስለኛል። ግን አንድ ሰሞን ነው እንዳልከው። ትክክል። አይ እንግዲህ ትንሽ ከውጭ ሆኖ ለሚመለከትም ሰው ነው። አንድ እንግዲህ መጀመሪያ ሰራዊቱ ሲዋቀር ያ ሰዎች ከፍተኛ ያዛዥነት ቦታ ያዙ ብላችሁ እናንተ 89 ላይ ቅሬታ አቀረባችሁ። ከዛ በኋላ መሻሻል የመለወጥ ነገር የለም። እንዲያውም እዛ ውስጥ የነበሩትም በአንተ በተወሰነ ቁጥር የነበሩት አማራ የኦሮሞ ተወላጆች አሁን ከጀነራል ኃይሌ ጥላሁን ጀመረ። ከዛ በኋላ የጀነራል አሳምነው ጽጌ፣ በኋላም ጀነራል ተፈራ፣ ከዛ ቀደም ብሎ ደግሞ በኦሮሞዎች በኩል እነ ጀነራል ከማል፣ ጀነራል ኃይሉ እንዲህ ጠቅላላ ከለቀቁ በኋላ ሰራዊቱ ላይ ሲኒየር የሚባሉ ሰዎች የቀሩት የሚጠቀሱ ከአማራ ጀነራል አበባው፣ ኮሮሞ ጀነራል ባጫ ነበሩ። እነዚህ ሰዎች ደግሞ ምንም የሆነ የሚባል ወንጀል ሳይለጠፍባቸው በጡረታ እንትን አሉና፣ በአጠቃላይ ግን በሰራዊት ውስጥ ያለው ሰው ይሄን ነገር የሆነ ወቅት ላይ ጊዜ ጠብቀን አርፍጠን እንለውጠዋለን ወይስ በቃ ዝም ብለን ኖር ነው እየተባለ ነበር። በእንትኖቹ አካባቢ ነበር የሰራዊቱ ኑሮ ጥያቄ በማንሳታቸው ምክንያት ነው እንደዛ የሆኑት የሚል እምነት አለ። ሌላ ችግር ስለፈጠሩ አይደለም። ሌላ ችግር ከፈጠሩ ከዛ በፊት መነሳት ወጥነት ይወጥ ይሆነ መጣ በፊት እናንተ እንግዲህ ማመጣጠን የምትሉት፣ አሁን ግን ይሆነ ያለው ጭራሽ ያሉትንም ዶሚኔንት ያደረጉ አ በቀደለጠ እንትን እየተባለ ነው ማለት። የማግለል ስራው ተጠናክሮ ቀጠለ። እኔ እንደገለጽኩት የሰራዊቱ ኮንፈረንስ የተነሱ ሀሳቦችን እየተከታተሉ መምታትና ማስወገድ ነው ያዙት። ይሄ ደግሞ አንደኛ መንግስት ተቀበለው፣ መንግስት ማስተካከል አልቻለም። አምባገነንነት ነው እየተፈጠረ ያለው መከላከያ ውስጥ። ቺፎፍ ስታፉ የፈለጉትን የሚያደርጉበት ሁኔታ ተፈጠረ። ስለዚህ ሰው ፈርቶ ነው መኖር የጀመረው። ጀነራል መኮንኖች እኮ ተሰብስበን አንድ ሰው የሚናገር ሰው የለም የተለየ ሀሳብ። ከዛ በኋላ ሰዎች እየተመቱ መውጣት ከጀመሩ በኋላ ዝም ነው የሚሉ ሰው፣ በቃ ምን ቸገረኝ ብሎ ዝም ይላል። መኖር ብቻ ነው ማረጉ፣ ተደርድሮ ተሸክሞ መኖር ብቻ ነው። ለምሳሌ የሰራዊት እዝና ሰንሰለት እዚሁ ጋር ያይዘ ላንሳለ። መከላከያ ሚኒስትሩ አለ፣ ቺፍ ኦፍ ስታፍ አለ፣ የመከላከያ አዛዦች ካውንስል አለ፣ የተወካዮች ምክር ቤት የመከላከያና የውጭ ግንኙነት አለ። እንግዲህ ቼክ ኤንድ ባላንስ ነው። የመከላከያ ሚኒስትሩና የቺፍ ኦፍ ስታፉ ስልጣን ግልጽ አይደለም አለኝ። በህግ አለ ልባዎች፣ በህግ አለ፣ በተግባር ግን ግልጽ አይደለም። እንዴት? ጀነራል ሳሞራ ፋይናንስንም ሲመሩ ታያቸዋለ፣ ኦዲትንም ሲመሩ ታያቸዋለ፣ ሁሉንም ሲመሩ ታያቸዋለ። የአስተዳደር ስራ የሚመለከታቸው እንዴ? እሳቸው አዛዥ ናቸው። አዛዥ ናቸው፣ ወታደራዊ አዛዥ ናቸው። እንዳወቃቀር በሚኒስትሩ ስር ኦዲትም በጀትም ጸረ ሙስና ምናምን ተብሎ ተቋቁሟል። በተግባር ግን የሚመሩት ጀነራል ሳሞራ ናቸው። ኢቨን አንድ ስብሰባ ተቀምጠው ጀነራል ሳሞራና ጀነራል ማነው አቶ ሲራጅ ስብሰባውን ጀምረው የሚጨርሱት ጀነራል ሳሞራ ናቸው። የበጀትም ነገር ይነሳ የሰራዊት ጉዳይም ይነሳ እሳቸው ነው የሚጨርሱ። እሳቸው ተመልካች ናቸው እ ተመልካች ናቸው ያቶ ሲራጅ ተመልካች ከመሆን ባሻገር እኔ ጀነራል አቶ ሲራጅን እንደ መሪ አላያቸው። ይቅርታ አድርግልኝ።
እንዴት ከደህሬን ወጡ አመራር ናቸው ለድርጅቱ ነው ለድርጅቱ ንቀት የለኝ እሳቸው ላይ ግን ትክክለኛ ምነት የለኝ አንዳንድም ሰማቸው ነገሮች አሉ እኔ ምረጃ ከፍተኛ ሐላፊ በመሆኔ ካለቆች ጋር ቅርበት ስለነበረኝ ምሰማቸው ነገሮች አሉ አቶ ሲራጅ ያደግ ውስጥ የሚፈጠሩ ልዩነቶች ሳይቀር ያመጡ ለጀነራል ሳሞራ የሚነግሩ ሰው ናቸው በምሳሌ ማንሳት ይችላል እኔ ያደግ ውስጥ የባዕዴን ሰዎች የሚያነሱትን ነገር አላቅም አቶ ሲራጅ ወጥተው ለጀነራል ገብረና ለጀነራል ሳሞራ ነግሯቸው ጀነራል ገብረ እንደነገረኝ የሰማሁት ግን ሲያወሩ እንደሰማሁት ግን አቶ ሲራጅ ከባዕዴን ሰዎች ውስጥ አቶ ተስፋዬ ጌታቸው ይባላል አሁን የባዕዴን ጽህፈት ቤት ኃላፊ መሰለኝ ምክትል ርዕሰ መስተዳድር መሰለኝ ሁለተኛው ዶክተር አምባቸው ሶስተኛው አቶ ገዱ አራተኛው አቶ ደምቀ ነው በእነዚህ ሰዎች የሚወራው ኖሮ ይሰማል ምን እንዳሉጭም ለምሳሌ ባንድ ወቅት አቶ ተስፋዬ የህዋት የበላይነት አለ ይሄ የበላይነት እና ጸረ ዲሞክራሲ የማይስተካከል ከሆነ አማራ ክልል ብንገነጠልስ ምን ይመጣብናል ብሎ በንዴት እና በቁጣ ይናገራሉ እዛ መድረክ ላይ እኔ አልነበርኩም መድረኩ ኢህአዴግ ስብሰባ ላይ ነው በኢህአዴግ ስብሰባ አቶ ሲራጅ እቺን አምጥተው ኢህአዴግ ስብሰባ ነው አዎ ኢህአዴግ ስብሰባ እቺን አምጥተው ለመከላከያ አዛዦች ነገራቸው ሰማው ነው ጀሮ ዶክተር አምባቸውና አቶ ጌታቸው አሰፋ በሐሳብ አለመግባባት ምክንያት ሊደባደቡ እንደነበር ሰማው መጥቼ አቶ ገዱ አቶ ለማ ዶክተር አብይ ምን እንዳሉ ጭምር ሰማለሁ ስለዚህ ይሄ ሰው የምን ይሆን ወሬ ነው የሚያመላልሱት ወይስ መሪ ናቸው በእኔ ምንስ መሪ አይደሉ እንደቃ የተቀመጡ ወሬ የሚያመላልሱ ሰው ናቸው ብዬ ነው የምወስደው በዚህ ምክንያት እሳቸው ኖሩ አልኖሩ ጀነራል ሳሞራ ስብሰባውን መርተው ጨርሳል እሳቸው ደግሞ የፕሮቶኮል ስራ ወሬ የማመላለስ ስራው ይሰራሉ ይሄንን ማቀው ነው ያስቸኳይ ጊዜ አዋጅ ሴክሬታሪ ያስቸኳይ ጊዜ አዋጅ እንደዚህ ይባላሉ ስልጣናቸው ሰምቻለሁ ማን ነው በጀርባው ነው የሚመራው ስፖክል ፐርሰን ሊሆን ይችላል አላቅም ምናልባት ይመናገር ቃል ማቀበል ወይም ይመናገር ሊሆን ይችላል ግን እኔ በኢህአዴግ ሚስጥርም የሚባል ነገር የለም በኢህአዴግ ስራ አስፈጻሚ የሚገመገም ነገር ያመጣ ለጀነራል ሳሞራ መንገርና ጀነራል ሳሞራ በእነዛ ሰዎች ላይ ቅሬታ እንዲይዝ ማድረግ ህዋትን እንዲደግፍ ማድረግ ማነሳሳት ምንድን ነው የምትለው ችግሩን ይፈታል ከዚህ ተነስተው እኔ ሶጣ ምክንያት አለኝ ወጣውበት በኋላ መጣበታል እነዚህ ሰዎች እኔ ስታገል አላቃቸው አምባቸውንና ተስፋዬን ምናልባት ደውብ ጎንደር ናቸው አከባቢያቸው ጥሩ ታጋዮች እንደሆኑ ሰማለሁ ጊዜ ይጀግን እነሱ ጋር የተገናኙበት ሻይ ቡና የጠጣውበት ጊዜ አትቀርባቸው ባላለሁ እኔ በእኔ አለቃ ማካኝ መጥፎ አመለካከት ስላላቸው ለምን ነው እንደዛም ይባላል ነጻነት የለኝም እኔ እሱ በሚያመጣው ወሬ ምክንያት እነዚህ ሰዎች ተጠሉ አንድ ጊዜ ምሳሌ ላቅርብ ዶክተር አምባቸው በዚህ በህዝባዊ እንቢተኝነት ወቅት ጋይንት አካባቢ የጋይንት አካባቢ ሰው ስለሆነ እኔም የዛ አካባቢ ሰው ስለሆነ እንትኑ ይነሳል ተቃውሞ ይነሳል ሲነሳ በአካባቢው ነበር ወረዳ አስተዳደር እንዳገኛቸው ትእዛዝ ይሰጠኛል አጋጣሚ ወረዳ አስተዳደሮቹ ማቃቸው ልጆች ናቸው አገኛቸው ምን እንደተፈጠረ ምናምን ሁሉ ነገሩኝ ሰራዊት እንዲገባም ታዘዘ ዶክተር አምባቸው ዶክተር ማን ነው አቶ እዘዝ የሚባል የዞን አስተዳዳሪ ነበር ደወልኩለት እዘዝንም እዛ በፊት አላቀው ግን ወደ ጋይንት እየሄዱ መሆኑን
ከዶክተር አምባቾ ጋር ይነግሩኝ ነገሩ ለማረ አይ ሰራዊት በቡርቃ የነበረ በወሎ አካባቢ እየመጣ ነው ስለዚህ ግጭት እንዳይፈጠር ምን እናደርግ አልኩኝ ሰራዊቱ ትንሽ ይዘጊ እኛ ይሄን ነው ነገሩን እኛ እናረጋጋለን መንገር ተዘጋግቶ በእንጨት በግንዲላ በግራቸው ነው መኪና አቆሙ የደሮ የሚባል አካባቢ የገቡት ዶክተር አምባቾ በግራቸው ይሄዱ ማለት እዛ አገኝ እንዴት አደረካሉኝ የመከላከያ ሰዎች አገኛቸው ወይ ሰዎች የወረዳ አስተዳደሮች አገኛቸዋል እንደገና አዘዝን አገኛቸዋል በግራቸው መኪና አቆሙ ዶክተር አምባቾም ጭምር ይሄዱ ነው አይ አምባቾ ነገሩን ያበላሽዋል አለ ይሰማ ነገሩን ያበላሽው ጥሩ ሰው አይደለም እሱ አምባቾ ባህር ኑሮ ያ ችግር ይፈታንም አምባቾ በሚያቀርበው ህዋትን በመቃወም ህዋትን በመታገሉ ምንድነው አምባቾ መጥፎ የሚባለው ሌባ አይደለም 74 ሳንቲም ይለው ሲማር እንኳን እኔ እንደሰማሁት ሲማር እንኳን እንግሊዝ ሀገር ሲማር መንግስት ይከፍልልሃል ተብሎ አያሌው ጎበዝና በረከት አቋርጠውበት የድርጅት አባሉ አዋጥቶ ገንዘብ ልኮ ነው ያስተማረው ሰርቆ አይደለም የተማረው ግን በያደግ ውስጥ ያለ ችግር በመታገሉ በህዋት ውስጥ ያለ ችግር በመታገሉ መከላከያ ምን አገባው መከላከያ ገለልተኛ አይደለም መከላከያ ለምንድን ነው ለህዋትም አይደለም እና እንደዛ አይነት ሁኔታዎች ነበሩ ሌላው መከላከያ ካውንስል የመከላከያ አዛዦች ካውንስል ዋና መምሪያ ኃላፊዎች የዛዛዦች ምናምን ያለው እነዚህ ሰዎች ሰምተው የተባሉትን አዳምጠው ከመውጣቶች የሰራዊቱን ቤዚክ ችግር አይፈቱ ቀደም ያልኩት የሰራዊቱ ቤዚክ ችግር ጥያቄ የኑሮ ጥያቄ የህክምና ጥያቄ የደሞዝ ጥያቄ የአልባሳት ጥያቄ መነሳ እየተነሳ ባለበት ጊዜ እነ ጀነራል ሳር እነ ጀነራል አባው እነ ጀነራል ሙላ ሲከራከሩ ሌላው ካውንስል አባል እተኔ ነበር እነሱ ተጋልጠው ለብቻቸው በመክተሎቻቸውና በሌሎች በተደራጁ ኃይሎች ሲደፈቅ አሳባቸው እንዲሸማቀቁ ሲደረግ መከላከያ ካውንስል አዳምጦ ጀነራል ሳሞራ የሚለውን ሰምቶ የሚሄድ ነው አቅም የሌለው የጀነራል ሽብስ እና የመከላከያ ካውንስሉ ቤዚክና ስትራቴጂክ ጥያቄዎችን የሰራዊቱን ጥያቄዎች በውስጡ ያለ የሰራዊት አሁን የሚከሰቱ ችግሮችም ቀድሞ እየፈታ ውሳኔ እየሰጠ በመሄድ ረገድ ከፍተኛ ችግር አለበት በሪፎርሙ ይታያል ብዬ አስባለሁ እኔ ተጀምሯል ኦሬዲ ሪፎርሙ በመከላከያ ሰምቻለሁ ጀነራል ሳሞራም ተነስተዋል ጀነራል ሳረም ተመድበዋል ሌሎችም ሪፎርሙ የሚቀጥል ይመስለኛል ይሄ ጅምሩ ጥሩ ነው ግን ስር ነቀል ነው ምናልባት አሁን የጀነራል ሳሞራ መነሳትና የጀነራል ሳአረ እንግዲህ ቀደም ሲል እርሶ ሲናገሩ ከሰማሁት እነ ሳአረን እነ ሞላን ጀነራል ሳአረና ጀነራል ሞላን በዲሞሽን መልክ ከእዛዛጅነት አመጣው መምሪያው ውስጥ አስቀምጣቸው ነበር ነውና ስለዚህ በኋላቶቹ ውስጥ አለመግባባት ነበር ማለት ነው ከጀነራል ሳሞራ ጋር አዎ አለመግባባት ነበር አለመግባባቱ እንግዲህ ቀደም እንደገለጽኩት በመከላከያ ውስጥ አምባገነንነት ነው ሰውየው የፈለገውን ፈላጭ ቆራጭ ሆኖ የሚሰራ ነው የነበረው። ዝም ብሎ አንዳንዱም እየደነገጠ ነው ሲያየው። ስለዚህ እንደዚህ ሰዎች እንኳን ቢሞክሩም የተጠናከረ ባይሆንም የሞከሩ ሰዎች ናቸው ብዬ ነው የምወስደው። ተገለዋል፣ ጉዳት ደርሶባቸዋል። የተወሰነ ነገር ቢሆን እነዚህ ተስፋ ሳይቆርጡ ቆዩ። ጀነራል ሳረና ሞላ አባው ተስፋ ቆርጠው ግን ሶስቱ አብሮ ነው የሚሄዱ፣ አብሮ ነው የሚወጡ፣ አብሮ ነው ሻይ የሚጠጡ ግምገማ ነበር አይቻቸዋለሁ። ግን ምክትሎቻቸውና ስልጣን ፈላጊ የመምሪያ ኃላፊዎች ሁሉ ነው የጨፈሩባቸው። እንግዲህ አሁን ጀነራል ሳረ ደግሞ አዛዥ ሆነው አለኛ እሳቸው ላይ ጨፈሩ ሰው አንዱ ማለት ነው አሉ። አዎ እንግዲህ ኖራሉ አይኖሩም እና ያለ እሳቸው በቂም ላይ ሄዱ ይችላሉ። ምክንያቱም በዘረኝነትና በሙስና የተጨማለቀ ሰው ግን መንሳታል አድሎ የሚያደርግ ፓርቲ የሚወግን ሰው ያጠራሉ ብዬ ምን አለው ነው። እሳቸውስ እንዴት ናቸው? እንግዲህ እሳቸው እኔ ማቃቸው እዛዛጅ ሆኖ ነው። ከዛ በፊትም እኔ በተወለድኩበት አካባቢ ጉና ጦርነት ነበር። በዛ አካባቢ ክፍለ ጦር አዛዥ ሆኖ እንደነበረው አቃለው። ነገር ግን
በህዋት በሁለት መሰጠቅ ጊዜ ሲገመገሙ የሰማሁት ወደ አንጃ ወገን ነበሩ በግለሰብ የተመለሱ ሰው ናቸው ነው የሰማሁት ቢያንስ ሚዛናዊ ናቸው የሚል እንትን አለኝ እኔ ይሻላል ከሳሞራ ይሻላል ምክንያቱም የሰራዊቱ ደሞዝና አልባሳት ቀለብ ችግር አለ ብሎ ማንሳት መጀመርም ትልቅ ለውጥ ነው ብዬ ነው ማነሳው እኔ ከጀነራል ሳራ አንጻር ጀነራል ሳራ ነው ያነሳው ሌሎቹ ጀነራሎች እኮ አሉ ህዋት ለምን ያነሱት እንደ ኳርተር አሉ እንደ ገብረዲል አሉ እንደ ፍሳም አንጅስ አሉ ሌሎቹ ለምን አላነሱት እንግዲህ አሁን ጀነራል ሳራ ተነስተው ጀነራል ሳሞራ ተነስተው ሳራ ሲተኩ ሳሞራ በፍቃደኝነት ነው ማለት እንችላለን አንዳንድ ያሁን የሚተካ ሰው አንድ ካንተ ጋር የማይስማማ ወይ ደግሞ ከሳቸው ጋር ቅራኔ ውስጥ እንዳሉ ተደርገው የሚታመኑ ሰው የሳቸውን ቺፍ ኦፍ ስታፍ ቦታ ሲወስዱ እንዴት ከመገሙት ስሙዝ የሆነ ትራንዚሽን ነው የተደረገው ወይስ በግድ ተነስተው ነው እንዴት ነው እንደው አንደኛ በጀነራል ሳሞራ ከጥረታ ጋር ተያዘም ቅሬታዎች ነበሩ ኢቭን በጥረታ የሚገለሉ ሰዎችም ያቆዩአቸው ሰዎች ነበሩ የሚፈልጓቸው እኔ አንድ ጀነራል አስተውሳለሁ ወድ ገርዙ ነው የሚባለው እኛ ዛ ስታፍ የሆነ አስተዳደርና ፋይናንስ ነው የተመደበ ነው የሰውየ ጥረታ ደርሶ ሊወጣ ነው ሲባል ጀነራል ማረክ ተሰጠውና ቁጭ አለ ጧት ጀነራል ሳሞራ ቢሮ ሲገባ ተከትሎ ነው የሚገባ ምን እንደሚሰራም አላቀም ስብሰባ ሲከፈት ተጨማሪ ነው የሚሰራው ሶስት መኪና የመከላከያ አዎ የሚያስተዳድራቸው መኪኖች ሶስት መኪኖች አሉ አንዱ ከመረጃ የወሰደው ነው ገብረዲላ የሰጠው ነው በእርዳታ የመጣው ሁለቱ ደግሞ አስተዳደርና ፋይናንስ ላይ ለትራንስፖርት ሱስ ጋር አንዱ መንግስት የሰጠው አንዱ ከዛው ስለ እኔ ምን እንደሆነ አላቀም አንዱ ለልጁ ያርገው አንዱ ለሚስቱ ያርገው አንዱ ለራሱ ያርገው አላቀም ሶስት መኪና ግን አለው አስተራራ የለም በጥረታ መውጣት የሚገባው ሰው በቀረበታ ወሬ በማቀበል መኖር ግን ተገቢ አይደለም። ግን አሁን ራሱ ይሄን በወሬ ሰው ይመደባል ሰው ይለቃል ብያለሁ። አንድ ጊዜ ጀነራሎች ምሳ እንበላለን ቁጭ ብለን ወድ ፊውዳል ይባላል ጀነራል ሳሞራ ጽፈት ቤት ኃላፊ ነው መጣ ምሳ ይበላን ቴሌቪዥን እናያለን ጀነራሎች እነ ጀነራል መሰላሉ እነ ጀነራል ደሳለኛሉ ብዙ ጀነራሎች ደስታ ነበር መሰለኝ አላስተውስ ዛ የፋሲል ከነማና የደደቢት ጨዋታ ይጫወታል ዛ ፍላጉን የፋሲል ከነማ እንደዚህ ያወዛውዛ ተመልከታቸው እነዚህ ቅንጅት ምንድነው ግንቦት ሰባት እንዴት ግንቦት ሰባት ይላል ወድ ፊውዳል እንግዲህ ወይ የልብ ትርታችን ምን እናገረው ኖሬም ለመውሰድ ሊሆን ይችላል ገራለው ኮሎኔል ነው ሲኒየር ኮሎኔል ነው የጽፈት ቤት ኃላፊ ነው ይሳል አንድን ቡድን አንድን ህዝብ ብሎክ ማድረግ ምንድነው ደጋፊ አይ ሲፈልግ ድንጋሮ ወራር ሲፈልግ መንግስት ይሳደባል ምንድነው ከነሱ የሚለያቸው እኛ ደስ አላለን ትንሽ ቆይቶ ደግሞ ቴሌቪዥን መጣ ይሄዳል የአማራ ክልል አካዳሚ ይላል የአመራር ማሰልጠኛ ነው በየክልሉ ያለው ማሰልጠኛ የመለስ አካዳሚ ነው የሚባለው የአማራ ክልል አጋጣሚ ነው የአማራ አካዳሚ ነው የሚለው ለምን እንደዛ እንደተባለ እንኳን ያቋቋሙ ሰዎች ነው የሚያውቁት ነው ያላገው ስለሚጠሉት እኮ ነው መለስናል እንግዲህ እዛ መሃል ይሄንን ማንሳት ምን ማለት ነው ያለነው ጀነራሎች ሐሳብ ወስደህ ለመናገር አጀንዳ ያን ቶፒክ መፍጠር የተፈለገበት ሁኔታ አልገባኝ እኔ ግን እንደዛ ይመስል ሐሳብህን እየወሰድክ እያቀበልክ መኖር ነው መምታት የሚፈልጉትን ሰው መምታት ነው እኔ በጣም ነው ያዘንኩት በጣም ነው ውስጤ የተነካው ስለዚህ ወሬ በወሬ ሰምተህ ሰው መመደብ ሰው ማባረር ሰው ማገዳል ይሄ ተገቢ አይደለም በመከላከያ በሪፎርሙ መታየት አለበት መስተካከል ያለበት ጉዳይ ነው ብዬ ነው ቅድም የጀመርኩት አለ ወደዛው ከመሄዳችን በፊት እንደ ይሄ የሰራዊቱ መብቴ ጥቅም የደሞዝ ነገር እንት ሲባል ተራውታ ድርሺ 700 ነው ያሉኝ ከሺ 700 አሁን ተጨምረው ሊሆን ይችላል ከመጣው በኋላ እስከ 800 ብለው ሰደ 750 ሙሉ ጀነራል ስንት ያገኛል አሁን ጀነራል ለምሳሌ 5800 ነው 5000 አካባቢ ተጣርቶ ይደርሰኝ ነበር
ሙሉ ጀነራል ስንት ያገኛል? 7 ሺህ አካባቢ ያገኝ ነው። ከዛ በላይ አቋ አሁን እንግዲህ በዛ ደግሞ መኖር ይችላል። ኢትዮጵያ ውስጥ ቤት መንግስት ይሰጣል። ጥሩነቱ ህክምና በነፃ ነው። ቤቱ? አዎ በነፃ ነው። ህክምና የተወሰነ መንግስት ይሸፍንላል። እሱም አድሏልበት ህክምናው። እንዴት ማለት ነው? አድሏልበት ስለህ ምንድነው? አንደኛ ቤዚክ ችግሩን አይፈታም። ሰራዊቱ ሪፈር ሲባል ቀለቡን ማን ነው ይሄ ትራንስፖርቱን አይሸፍንም። መድኃኒት ከጠፋ መድኃኒት ግዛ ይባላል። በዶክተሮች አያያዝ ከፍተኛ ችግር አለ። ጦር ኃይሎች ሄደ ዶክተሮቹ በአግባቡ አያያዙ በስነ ስርዓት አያያዙ ሲለቁ ነው የምታያቸው ዶክተሮች። ይህም ችግር አለ። ሲማረሩ ነው የምታያቸው። ሌላ ጥቅማ ጥቅም የለም ለእናንተ ለጀነራሎች። የውጭ ህክምናም ተመሳሳይ አድሎ ያለበት ችግር ነው ለጀነራሎች። እንግዲህ በምትሄድበት አካባቢ አልጋ አበል ላይ ይያዝልሃል የሚላል። ከዛ ውጭ ግን ሌላ ጥቅማ ጥቅም የለም። እኔ ጥቅማ ጥቅሙ አይደለም ችግሩ፣ ከምን መጥቶ ተሰራ የሚል ጥያቄ ግን መከላከያ ውስጥ አይነሳም። አንዳንዱ ህንጻ የሚያከራዩ ንግድ ድርጅት ያላቸው ወታደርን ደሞዙ ይበቃሃል፣ ቀለቡ ይበቃሃል፣ ምን አባህ እያሉ የሚኖሩ ሰዎች፣ እነሱ ግን በሀብት ጋራ ላይ ወጥተው የሚኖሩ ሰዎች እሱ ላሉት ነገር እኛም ማስረጃ ጀነራል ፍሳ ኪዳን ወይ ደግሞ ፍሳ ማንጁስ ነው የሚባሉት እሳቸው ከስዋዚላንድ ኤምባሲ ጋር የተዋዋሉት $6,500 ቤታች ቤት ኪራይ ውሉ መጥቶልን አነጋግረናቸው በስልክም በድምጽም አሁን ኦንላይን አለና ቤቱ የሳቸው መሆኑን ግን መንግስት በሰጣቸው መሬት ላይ ተሰራ መሆኑን የገለጹት አሁን በኋላ አንዳንድ በወቅቱ የተሰጠው አስተያየት አጠቃላይ ሰውየው ከመጡ ጀምሮ ያገኙትን ደሞዝ ቤቱ ላይ ቢያውሉት እንኳን መሰረት ማውጫም ይሆን አይደለም። ይሄ አሁን ያለኝ የሚሉት ቤትና እንደዚህ የ6500 ቤት እንደሚያከራዩ ውሉ በአጋጣሚ ሰዎች ልከውልን እዛ ከውሉ ላይ ደግሞ ደውለንላቸው ራሳቸው የሚያረጋግጡት ነው። እርሱ ለእርሱ ለሚሉት ሰውየውም ጭምር አረጋግጠውልናል ለማለት ነው። ጥሩ ነው። አረጋግጣችሁ የኢትዮጵያ ህዝብ የሚያውቀው ጉዳይ ነው። ካልዲስ አካባቢ እና ዙሪያው ብትሄድ የጀነራሎች መኖሪያ በስንት ብር እንደሚከራ ይታወቃል። ቦሌ መድኃኔዓለም ያለው ህብረተሰቡ ያውቃቸዋል። የማን የማን እንደሆኑ ይታወቃል። እነማን እንደሚያከራዩ ይታወቃል። ግምገማ ላይ ይነሳ ይነሳል እንጂ ለምሳሌ ወደ አሸብር የሀይኛ አዛዥ የነበረ ትልቅ ህንፃ አለው ተብሎ ተነሳ። ከዛ በኋላ እንዲቀነስ ተደረገ። ህንፃውን ያስተዳድራል። ምን ወይት እንዲቀነስ ያደረገው? ምን እንዲቀነስ ያደረገው? ቅድም ያልኩት እኮ ከለላ መስጠት ማለት አንዴ። አዎ ከሰራዊቱ መቀነስ። አዎ ከሰራዊቱ ነው የተቀነሰ። በጉዳዩ ግን አይጠየቅም። በጉዳዩ አልተጠየቅም። በጉዳዩ አልተጠየቁም። ስለዚህ ሌብነት እንደ ወንጀል ያለ ማየት አስተሳሰብ ነው እያደገ ሄደው እያደገ እየበረታ ሄደው። የኢንሳን ቅድም ገልጬዋለሁ ጀነራል ተክረ ብርሃን ተናግሮ ስለነበረ የሜቴክ ነው ስለ እኔ የሜቴክ የተወሰነ ማስረጃ አድርጌ ባቀርበው የበለጠ ሊያሳይ ይችላል ብዬ ያስኩት ነገር አለ። የመጽሐፌም ላይ ለማንሳት የሞከርኩት ሜቴክ መጀመሪያ ውሳኔው ለሜቴክ ሲወሰድ ሜቴክ የብረታ ብረት እና ኢንጂነሪንግ ኮርፖሬሽን የሀገሪቱን የኢንዱስትሪ ትራንስፎርሜሽን ኃላፊነት ሲቀበል የነበረው አቅም በትክክል ተመዝኖ ነበረ የሚል ነገር ስህተት ነው ነው መጀመሪያው ሆን ተብሎ ነው የተደረገ። እንግዲህ ሜቴክ የመከላከያ ኢንዱስትሪዎችን ሲመራ ከ8 የማያንሱ ፋብሪካዎች ነው የነበሩ። ቀደም ሲል የነበረ ነው። ቀደም ሲል የነበረ ነው። ያም ቢሆን የሚሰራቸው ስራዎች እንዳሉ ሆነው ጉድለት ነበሩበት። የሚሰራቸው ስራዎች ነበሩ በነሱ አቅም ማለት ነው። አንዳንድ ጉድለቶችም ነበሩ። የሚሰሯቸው ስራዎች ግን ነበሩ። ነገር ግን የሀገሪቱን የኢንዱስትሪ ትራንስፎርሜሽን ለማሸጋገር በርካታ ኢንዱስትሪዎችና ፋብሪካዎች የሀገሪቱን ለሜቴክ በነበረው የሰው ኃይል አቅም ማሸከም ግን ከስህተትም ስህተት ነው። በጣም ከፍተኛ ስህተት ነው። የነበራቸው አቅም ምንድን ነው? እነማን ነበር የሚመሩት? ምን አይነት ብቃት ነው የነበራቸው? ማየት ጠቃሚ ነው። እነ ጀነራል ክንፈ፣ እነ ጀነራል ጥጋቡ፣ እነ ጀነራል ጠና፣ እነ ኮሎኔል ጌትነት፣ እነ ኮሎኔል አብዱ ሰላም፣ እነ ኮሎኔል በርሄ፣ እነ ኮሎኔል ሙሉ ምክትል ዳይሬክተርነትና በዳይሬክተር ሲዋቀሩ እነዚህ ሰዎች የነበራቸው አቅም በሙያተኛ የታገዙ ነበሩ።
ሀገሪቱ የሰው ኃይል አቅም አላጣች። ስለዚህ ከ15 በላይ ኢንዱስትሪዎች ቁጥሩ በትክክል ላላውቀው ይችላል ከ70 በላይ ፋብሪካዎች በ10 ቢሊዮን ብር መጀመሪያ ሲጀመር ውሳኔው ለነዚህ መስጠት ሜጋ ፕሮጀክቶችን ስታት ነው ፌል ያደረግነው ያኔ ነው። አቅማቸው በትክክል ሳይመዘን እየታወቀ አቅማቸው አጥፉት ተብሎ ነው የተሰጡት። እንግዲህ ምናልባት አጋጣሚ ሆኖ አሁን ጠቅላይ ሚኒስትር አብይ ከመጡ በኋላ አሁን የተነሱ ኃላፊዎችና የተሾሙ ሰዎች ሲታዩ እንግዲህ አንድ ቦታ ላይ ከመግለጫውን በር ምንድነው ኃላፊም ምክትልም ሶስተኛም ሰው የዋ ሰዎች የሚሆኑበት ለምሳሌ እንደ ኢንሳ ያለው ነገር ተነስተዋል። ስለዚህ በተለይ ስልጣንን በተመለከተ እንግዲህ ኢትዮጵያ ውስጥ የጋራ ግርዛቤ ያገኘ ነገር ነው አብዛኛው በዋ ሰዎች ዙሪያ የተቀመጠ ነው። ግን እዚያውን እንደዚሁ ላይ ይሄ ቤት አንስተዋልና ቤት መስራት ቤት የማከፋፈል ነገር የሚል ነገር ተነስተዋልና ቤቶቹ አሁን ቀደም ሲልም የተሰሩ የመኮንኖች የሚባሉ ቤቶች አሉ። ለምሳሌ ተፈሪ መኮንን ጋ እንደገና ደግሞ አድዋ አደባባይ ወይ ደግሞ ሲግናል አካባቢም እንደዚሁ የነበሩና ምንድነው መመዘኛው ቤቶቹ ለሰራዊት አባላት ሲሰጡ በምን መመዘኛ ነው? እሱ በማረግ ነው የሚሰጠው። አዲስ አበባ ምትኖር ከሆነ ማረግህ ከሻለቃ በላይ ከሆንክ ከፍተኛ መኮንን ቤት የሚባል አለ በየደረጃው የጀነራሎችም ለብቻ አለ። እሱ ላይ ብዙ ችግር የለም ይሰጣል በማረግ ደረጃ ማለት ነው። ለእናንተ እንደዛን ይሰጣችሁ? አዎ ተሰጥቶናል። እሱ ሳይሆን ችግሩ ሰራዊቱ ዝቅ ብለ ስትሄድ ግን ምሽግ የሚኖረው ሰራዊት በቂ ቤት አላገኘም። ግን አሁን ቀደም ሲል የወጣ ነገር ስለየው ነው ያው ከኮሎኔል በላይ ከሻለቃም በላይ ተብሎ ሲሰጥ ያው አብዛኛው ደግሞ ማረጉ የተወሰነ ሰዎች አካባቢ የተወሰነ ፓርቲ ሰዎች ጋር አካባቢ ነው ያለው አይደለ ስልጣኑ። ይሄ ምንድነው አዛዥነት አለ ግን ማረግ ኑሮህም ቤት አጣጣም እሱ አይደለም ችግሩ ነው። ከሁሉ በላይ ችግሩ አድሎ የሚፈጠረው ኮራፕሽኑ ላይ ሚቴክ ላይ ኢንሳ ላይ ኢንፍራስትራክቸር ሰላም ማስከበር ገቢዎች ላይ ከፍተኛ የሆነ አድሎ አለ፣ ኮራፕሽን አለ፣ ሰው ተጨማልቋል፣ እዚህ ጋር ዘረኝነቱ አለ። ምደባውም የዘረኝነቱ ውጤት ነው ብዬ ነው የምወስደው። አንድ የዘረኝነት ነገር ላንስ። የምስራቅ አየር ምድብ ሁኔታ አየር ኃይል ብዙ ጊዜ ይነሳል፣ ሰዎችም ታስረዋል። ሳላነሳው እንዳላልፍ ብዬ ነው። አሁንም በሚዲያ እየሰማ ነው ታስረው የተፈቱ ሰዎች እንደመታለቀ ማስረሻ የሚያነሱ እኔ ምስራቅ አየር ምድብ ሁኔታን አንስቼ ዘረኝነቱ እንዴት ነው የሚገለጸው ማሳያ ሊሆን ይችላል ብዬ አስባለሁ። ከኮራፕሽንም ስለሚያያል እንግዲህ የምስራቅ አየር ምድብ ድሬዳዋ ነው የሚገኘው። የምስራቅ አየር ምድብ ብቻ ሳይሆን በአየር ኃይል የምድብ ኃላፊዎች ሶስቱ ከአራቱ ሶስቱ የህወሓት ሰዎች ናቸው። የማዕከላዊ፣ የሰሜን እንደገና አንዱ የሰሜን ማዕከላዊና ምስራቅ ኦኬ፣ እነዚህ የህወሓት ሰዎች ናቸው። የምዕራብ ባህር ዳር የነበረው ጀነራል ይልማ መርዳሳ ወደ አየር ኃይል አዛዥነት የመጣ ስለነበር በምትኩማ እንደተጠቃ አላቅም። ከምድብ አዛዥነት ይጀምራል። እሱ አይደለም ግን ላነሳ የፈለግኩት እሱ አንዱ የዘረኝነት መገለጫ ነው። አዛዥነት ሪሶርስ ያለበት የስልጣንና የጥቅም ምንጭ አድርጎ መውሰድና መጠቀም አለ። አየር ምድቡን ስናነሳ የምስራቅ አየር ምድብ አንድ ሄሊኮፕተር ይጠፋል፣ MI-35 ወደ ኤርትራ ሲጠፋ ከሚያጣሩ ኮሚቴዎች ውስጥ አንዱ እኔ ነበርኩ። ሁለተኛው ኮሎኔል ኃይል አይ የሚባል የድሬዳዋ የሰብአዊ መረጃ ስምሪት ኃላፊ ነበር። ሶስተኛው ሻለቃ ተስፋ የሚባል የዛው የምድቡ መረጃ ኃላፊ ነው። መጀመሪያ መረጃው የመጣው ከምድቡ መረጃ ኃላፊ ነው ወደ ኮሎኔል ኃይል አይ ደረሰ። ሁለቱም የህወሓት ሰዎች ናቸው። ወደ መከላከያ ጀነራል ገብረ ጋር ደረሰ። ሄሊኮፕተሩ ጠፍቶ ስለነበር ጀነራል ሳሞራ አወቀና ይጣራ ተባለ። እኔ ወደ ምስራቅ አየር ምድብ ሄድኩ። ወደ ምዕራብ የሚሄዱ ሰዎች ነበሩ እንዲያጣሩ። እነዚህ ሁለት መኮንን ይዞች ይዤ ለማጣራት ሞከርኩ። ለምንድን ነው የጠፋው ሄሊኮፕተሩ? እና ከቴክኒሻል ከፓይለቶች
ከዙሪያ ተበቃ ከስታፍ ከህብረተሰቡ ምንድነው የአየር ምድብ ቢመስለው የሚል ለማጥናት ሞከረ። መጀመሪያ ስንገባ ለማጣራት አዛዦቹ አውቀው እንዳደናቅፉን ማታ ማታ ነበር ምናጠናው። ማታ ማታ ስናጠና አውቀዋል ሰዎች ኦሬዲ ኢንፎርሜሽን ደርሷቸዋል። ግን አልፈሩም የሚነግሩን ሰዎች አልፈሩም። በምድቡ የተከሰተው ነገር ምንድነው የነበረው? አንደኛው ከፍተኛ ኮራፕሽንም ኮራፕሽኑ ምንድነው? እንግዲህ የአየር ኃይል አባል ከሆንክ ኤሌክትሮኒክስ የትራንስፖርት ሄሊኮፕተር ሲመላለስ አንድ ይጫንልሃል የሚል ህግ አላቸው። ከየት እንዳመጡት አላቅም። የትኛው የጉምሩክ ህግ እንደሆነ የመከላከያ ጉምሩክ ህግ እንዳለውም አላቅም። ጎዴ ሲሄዱ አውሮፕላኖቹ ኤሌክትሮኒክስ ለግለሰብ እየተጫነ እየተባለ የሚጫነን፣ ምክንያቱም ጉምሩክ በአየር ላይ የለም በምድር ነው ያለ። አዋሽ ላይ አይፈትሹም፣ በአየር ላይ ያልፍታል ማለት። በዚህ ምክንያት ስናጠራ በርካታ ኤሌክትሮኒክስ መሳሪያዎች ከግለሰቦቹ ጭምር ተጭነዋል ነው አንዱ ያጠና፣ ተነግደዋል ነው አንዱ ያጠና ነው። ሁለተኛ ያጠና ነው ችግር የምድቡ አዛዥ ኮሎኔል አበበ ተካ የትግራይ ሰው ናቸው። ዘረኝነት ወርዶ ደግሞ ወደ ምን ወርዷል? ወደ ጎጥ ወርዷል። ያገኘ ነው ፋይንዲንግ ማለት ወደ ውቅሮ ወርዷል። ኢቭን የትግራይ ሰዎችንም ያገለለ ነበር ማለት ነው፣ የሌሎቹ ብሔር ብቻ ሳይሆን። በዚህ ምክንያት የሚጠቁ ሰዎች ነበሩ፣ የሚጎዱ ሰዎች ነበሩ። አድሎ የሚደረግበት ጉዳይ ነበር፣ አድሎ ነበር፣ ዘረኝነት ነበር። በዚህ ምክንያት እያንዳንዱን ማንሳት ይችላል። ለምሳሌ ሻለቃ ሳሙኤል ግዳይ የሚባል አብራሪው ኤምአይ 35 አውሮፕላን ይዞ የጠፋው ትውልዱ አድግራት የተወለደው ማለት ነው፣ ሀማሴን ኤርትራ አድጓል ነው ያለው መረጃ። ሚስቱም የውቅሮ አካባቢ ተወላጅ ናት። ልጁ ግን በምድቡ የሚደረገው ድርጊት ሁሉ ይቃወም ነበር። አንደኛ ዘረኝነቱ ወደ ውቅሮ የወረደ ነው፣ ትክክል አይደለም የሚል፣ ሶስተኛ አድሎ ይደረጋል፣ አራተኛ ኮራፕሽን አለ፣ ኤሌክትሮኒክስ ይነገዳል። ኤሌክትሮኒክስ ብቻ ሳይሆን ደግሞ ከጉምሩክ በሰራዊቱ ስም እየወጣ ለነጋዴዎች እቃ ይሸጣል የሚል ነው የነበሩት። በዚህ ምክንያት አለመግባባት ይፈጠራል። ከዚህ ተነስተው አውሮፕላኑን ይዞ ለመጥፋት ይወስናሉ ማለት ነው። ለምሳሌ ሻለቃ ሳሙኤል ግዳይ የሚባል አብራሪ እንዳልኩ፣ መቶ አለቃ ብሩክ ረዳት አብራሪ፣ መቶ አለቃ ገዛኸኝ የሚግ 23 አብራሪ ጠፍተዋል። ግን በዚህ አውሮፕላን አይደለም፣ በተለያየ ጊዜ ነው የጠፉት። አውሮፕላኑ ከነ ክሪው ነው የጠፋ፣ ሄሊኮፕተር ሳሙኤል ግዳይ ይዞት ማለት ነው። ኤምአይ 34 ግን በተለያየ ጊዜ እነዚህም ጠፍተዋል። ከዛ ውስጥ ከአየር ምድብ ይሄ የሆነበት ምክንያት ምድብ አዛዡ አበበ ተካ ውቅሮ ነው። ሻለቃ ኪሮስ የሚባል ደግሞ አካውንቲንግ ሳይመረቅ የፋይናንስና የገቢዎች ኃላፊ ተደርጎ ተመድቧል። ስራው ቴክኒሻል ነው። ከቴክኒሻል አውጥተህ ሪሶርስ ያለበት ቦታ ለአንተ ለሚቀርብ ሰው ተመድቧል። እሱም ውቅሮ ነው ውቅሮ ነው። መቶ አለቃ ማኑኤል የሚባል አብራሪም አለ። መቶ አለቃ ተክላይ የሚባል ረዳት አብራሪም አለ በዚህ ግሩፕ ውስጥ። መቶ አለቃ ዳንኤል የሚባል ረዳት አብራሪም አለ። ሻለቃ መዝገብ የሚባለው ስራው ቴክኒሻል እያለ በአብራሪ የሚከፈለው ሰው አለ። ሁለተኛ መንጃ ፍቃድ ለማውጣት ሲለማመዱ መኪና የምድቡ መኪና የሚሰጣቸው ለነዚህ ሰዎች ብቻ ነው። የስልጠና እድል የሚሰጣቸው ለነዚህ ሰዎች ብቻ ነው። ለምሳሌ ሻለቃ መዝገብ ቻይና ሄዷል። ሰላም ማስከበር ቀድሞ ተልኩ። ግን በምድቡ ጡረታ የደረሱ ሰዎች እያሉ ኮሎኔል ወንድሙና ኮሎኔል በየነ የሚባሉ የኦሮሞና የአማራ ተወላጅ እያሉ ቀድሞ እንዲላክ ተደርጉ። ይሄኛው ሰውዬም ማን ነው ሻምበል ግዳይም እንዲህ እንዲለማመድ ሲጠይቃቸው እና ስለሚቃወማቸው አልፈቀዱለት።
መቶ አለቃ ብሩክ ደሞ ረዳት አብራሪው ብሄሩ ኦሮሞ ሆኖ ለማረም ሲታገል ኦነግ ነህ ይባላል። መቶ አለቃ ገዛ ሃይድረስም ሚግ 23 አብራሪ ኦነግ ነህ ተብሎ ሊጠፋ ሲል ጎንደር ተያዘ ብሎ ነው ያቀረቡት በጥናቱ ማለት ነው። ስለዚህ ጥናቱ ጨርሰን ዘረኝነት ወደ ጎጥ እንደወረደ ኮራፕሽን እንዳለ አዛዩ ሰክረው እንደሚያድሩ ቢሮ በሰዓቱ እንደማይገቡ ተለያየ ሲሰኝነት እንዳለባቸው ዝርፊያ እንዳለ ሪፖርት አቀረብና ለመከላከያ ሪፖርቱን ከሰጠን በኋላ መከላከያ አስተካክላል ብለን ስንጠብቅ ከተወሰነ ጊዜ በኋላ አየር ኃይሉ ያደረገው ምንድነው እንደዛ የተናገሩ ሰዎችን ክስ ቻርጅ አበበየሙላ ክስ ቻርጅ ይሙሉ ምስክርነት የሰጡት ማጥፋት ተጀመረ። በጣም ነው ያዘንኩት። እኔ በመከላከያ አዛዦች በአየር ኃይል አዛዦች በጣም አዝኛል። እንደታወቁ ግን ማን ማን ነገረኝ ሻለቃ ተስፋዬ ነገረኝ ደውሎ ተከስሻለሁ አለኝ። በግምት ነው ከሰሷቸው ማለት ነው? ኖ እንደተናገሩ ማን ማን እንደተጠሩ አውቀዋል። ኦኬ ኦልሬዲ ሰው አሰማርተው ማን ማን እንደተናገሩ ደርሶበታል። ማታ እንደገባንም አውቀዋል ኦልሬዲ አውቀዋል። ስለዚህ የተናገሩ ሰዎች ተጠርተዋል የተባሉ ሰዎች እንዲከሰሱ ተደረገ። በግምገማ ማቅረባል መጀመሪያ ግምገማ ተጀመረና ማረጋገጫው ደግሞ ግምገማ ጀነራል ማሾ አቀረበና እዛ ግምገማም ተናገሩ ሰዎች እሱንም እንደማስረጃው ሰነ። ከዛ በኋላ አየር ኃይሉ ልታፈርሱ ነው ተብሎ ኤክስ ቻርጅ ይሙላ ተቀጡ። ሻምበል ሳሙኤል ግዳይ ሄሊኮፕተሩን ይዞ ኤርትራ ሄደ። እኔ አሁን ኤርትራና ኢትዮጵያ ግንኙነት በጣም ደስ ብሎኛል። እንደነዚህ የመሰሉ እውነታ የተደበቁ ሀቆች ይመጣል ነው። አንድ ሄሊኮፕተር ያህል ይዘህ ስትከዳ ያለምን መሽን መነሻለት ከዳ አልችልም። የሚጨንቅ ነገር ካልገጠ ነው። እኔ ጀነራሉኝ አሜሪካ መጥቼ ስቀር አምስተኛዬ ነው ስመጣ። እዚህ የተሻለ ኑሮ እንዲገጥመኝ ተመኝቼ አይደለም መጣ። ያልተሻለ ኑሮ እንደሚገጥመኝ ወርጄ እንደምሰራ ስደት ስቃይ መሆኑን አውቃለሁ። ህሊናዬ ግን ቢያንስ ከህሊና ጸጸት ህብረተሰቡ ጉዳት እየደረሰበት እየሞተ እየታሰረ በሺዎች እየታሰረ በ25 ሺዎች እየታሰረ በየጊዜው እየሞተ ግን እዚህ ተቋም ጋር መቀጠል ገዳይ ሆኖ መቀጠል ለእኔ ህሊናዬ አልተስማማኝም። ሻምበል ግዳይም የዚህ ጣፋንታ ማን ነው? ሳሙኤል ግዳይም የዚህ ጣፋንታ ገጥሞት ሊሆን ይችላል። ምናልባት ሄሊኮፕተሩም ሊመለስ ይችላል። ኤርትራና ኢትዮጵያ ግን አላቅም። የተደበቀው ሀቅ ይወጣል። ስለዚህ ዘረኝነት ምን ያህል ከባድ እንደሆነ በርካታ አብራሪዎች የሳሙኤል ግዳይ ያው ትልቅ ክስተት ነበር። ራሱ በወቅቱም አነጋጋሪ ነበር። የአየር ክልሉን ጥሶ እንዴት አለፈ የሚል እሱ አይነት ነገሮች ሁሉ ይነሱ ነበር። እንግዲህ እነ ሳሙኤል አሁን የት እንዳሉ ኤርትራ ይሁን ወይ ደግሞ ሶስተኛ ሀገር ይግቡ እሱን እርግጠኛ አይደለንም። ጀነራል በጣም ነው ማመሰግነው፣ ሰፋ ያለ ነገር አብራርተውልናል። እስቲ ደግሞ ወደ ኋላ እንትን እንበልና እስቲ ስለ አሶ ይንገሩን፣ ሌሎቹን ደግሞ እንመጣበታለን። ኦኬ። እኔ እንግዲህ የተወለድኩት ደቡብ ጎንደር ላይጋይንት ወረዳ ንፋስ መውጫ ከተማ ቀበሌ 01 ነው። በ1962 ነው የተወለድኩት። አባቴ በድሮ በደርግ ጊዜ ቀደም ብሎ በኃይለ ሥላሴ ጊዜ መጨረሻ አካባቢ የፖሊስ ሰራዊት አባል ነበሩ። በደርግ ጊዜ ከኢዲዩ ጋር በተካሄደ ውጊያ ነው ንፋስ መውጫ የሞቱት። ያው በጀግንነት ነው የሞቱት። ከማን ጋር ሲዋጉ? ከኢዲዩ ኢዲዩ ወረራ አካሄዶ ነበር። በአድማሱ በላይ የሚመራ ንፋስ መውጫ የሚታወቁ ሁለቱም የአንድ ሀገር ሰዎች ናቸው። አጋጣሚ የጉና ሰዎች ናቸው። የጉና ገደባ አካባቢ ናቸው። ያኛው በኢዲዩ ወገን፣ ይሄ በደርግ ወገን ሆኖ ተሰልፎ ህይወቱን ያጣ ሰው ነው። እና አራት ወንድሞች አሉኝ። ሶስት እህቶች ነበሩኝ። ሁለቱ የሉም። አሁን አንድ እህት ነው ያለችኝ። እና በጋይንት አካባቢ ሳድግ ህብረተሰቡ ልጆቹን የሚያሳድገው ያው የጋይንት ህዝብ የሚታወቀው በጀግንነት ነው። በጣሊያን ጊዜ የሚሆን ኢቨን አሁን በቅርብ ጊዜ በደርግና በኢህአዴግ በተካሄደው ውጊያ ህዝቡ ደርግ አስመርሮት ስለነበር
ደርግን ለመጣል በተደረገው ትግል ከፍተኛ መስዋዕትነት ከፍሏል። ታጋዮቹም ይሄን ያካሉ ነው። አሁን በመከላከያ ውስጥ ያሉ እነ ጀነራል ሳሞራ፣ እነ ጀነራል ገብረዲላ፣ እነ ጀነራል ኳርተር፣ እነ ጀነራል ሳረ፣ ሌሎቹ በጉና ውጊያ ነበሩ። ደርግ ያንን ስትራቴጂክ ቦታ ለማስለቀቅ እነሱም ያንን ቦታ ላለመልቀቅና ወደፊት ለመገስገስ ከፍተኛ አስተዋጽኦ አድርገዋል። በዚህ ጊዜ የጋይንት ህዝብ በተለይ ጥጥራና ዳሞት ሳሊ ጉና አካባቢ የነበረ ህዝብ እስከ ደብረ ታቦር ስንቅ በማቀበል ይሁን ሬስ ማነው ቁስለኛ በማግለል ይሁን ታጋዮችን ረድቷል። በዚህ ጊዜ ደርግ ያካሄዳቸው የነበረ የአውሮፕላን ድብደባዎች ነበሩ። ኢላማን ያለየ አውሮፕላን ድብደባ ነበር። ንፋስ መውጫ ያው ቤዝ ነበራቸው፣ የህክምና ቤዝ። የአዛዦቹም አንዳንድ ጊዜ ወደዛ ይመጡ ነበር። አውሮፕላን ሲደበድብ ሲቪሊያኑ እዛ ስለነበሩ ከተማ ውስጥ አውሮፕላን ደበደበ፣ ሚጎች ደበደቡ ነበር። እኔ እንኳ ወረታ ነበርኩ ያኔ የማትሪክ ፈተና ለመፈተን ሄጄ። ምክንያቱም አንደኛ ደረጃ ትምህርቴን የተማርኩት ንፋስ መውጫ አንደኛ ደረጃ ትምህርት ቤት ነው። ሁለተኛ ደግሞ አባቴ ስለሞተ ደርግ ወደ ህጻናት ማሳደጊያ ያስገባ ስለነበር ወጣቱኜ ሁለተኛ ደረጃ ትምህርቴን በጀርመን የምረዳ ህጻናት ማሳደጊያ ትምህርት ቤት ተማርኩ እና በዚህ ጊዜ ደርግ ውጊያ በሚካሄድበት ጊዜ ድብደባ ያካሄድ ነበር። ድብደባ ሲያካሄድ አጋጣሚ ሆኖ የእኛ ቤት ታጋዮች ያሉበት ቅርብ ስለነበር ተመታ በአውሮፕላን። ታላቅ እህቴ ሞተች፣ የአክስቴ ልጅና ታናሽ እህቴ ቆሰሉ። ቤታችን እንዳለ ወደመ፣ ንብረትም የሚባል ነገር አልተረፈም፣ ወደመ። በዚህ ጊዜ ሬዲዮ ነው የሰማሁት። እኔ እከታተል ስለነበር ሬዲዮ ሰምቼ እናቴም አባቴ ጡረታ ለመውሰድ መታ ነበር። እሷን ሳልነግር በእግር ብዙ ሰዓት ይኬድ ነበር። እሷን ይዤ ሳታቅ እንዳትረዳ እንዳትደክም እሷን ይዤ መጣሁ። የጋይንት ህዝብ ቀብሯት ነው የቆየን። መጣን፣ ደረስነ። እኔ የመታገል ውሳኔ ነበረኝ በወቅቱ 82 መጨረሻ ነው። ግን የእናቴ ቤት አልተሰራም፣ እናቴ ሀዘን ላይ ነች። በዚህ ምክንያት ቤቱ ሳይሰራ መሄድ እንደማልችል አወቅኩኝ። አንድ ጥሩ ታጋይ ነበር፣ ወልደ ኪሮስ የሚባል ታጋይ ነበር። ህዝቡም ጥሩ ነው የነበረው የጋይንት ህዝብ። ህዝቡ ተባበረ፣ ቤቱ እንደገና እንዲሰራ ተደረገ። በህዝቡ ጉልበትና አቅም ያ ታጋይ ማገዘን፣ ቤቱ ተሰርቶ ካለቀ በኋላ 83 ወደ ትግል ሄድኩኝ። አዲስ ዘመን ነው የሰለጠንኩት፣ ይፋግ የሚባል ቦታ። በዚህ ሁኔታ ነው የታገልኩት። እንግዲህ በጋይንት አካባቢ ወጣቶች ስንታገል ህዝቡ የጀግንነት ባህል ነበረው ብለናል። እንግዲህ አጼ ቴዎድሮስ የምታስታውስ ከሆነ ገብርዬ ፍታውራሪ ገብርዬ መሰል ፍታውራሪ ናቸዋል የዛ አካባቢ ተወላጅ ናቸው። ሳሌ የሚባል ቦታ አለ፣ እዛ አካባቢ የተወለዱ ናቸው። መቀስ ተራራ የሚባል ከዛ የሚያ አስታሪክ አለ። የጋይንት ህዝብ በጀግንነቱ ነው የሚታወቀው። በመሰለው የሚታገልና የሚሰለፍ ኃይል ነው። እኛ በመሰለን ያኔ ወደ የደርግ ብሶትም ስለነበር የሚፈጽመው በደል ስለነበር ታጋዮች ሆነ። አንዳንዶቹ ደግሞ ታጋዮችን የሚቃወሙ ነበር። ለምሳሌ እናንተ ጋር የሚሰሩ አሉ፣ እነ ተወልደ በየነ ተቦርነ። ተወልደ በዛ ጊዜ አብረን የተማር ነው፣ አንድ ልብስም እየለበስን ነበር የምናድገው። እና ተወልደ በዛ ጊዜ ያደረገው ምንድን ነው? ከደብረ ታቦር ሽምቅ የሚባል ነበር የደርግ ታጣቂዎች የዛ አካባቢ ዳኝ የሚባል 10 አለቃ ዳኝ ቦምብ እንዲያፈነዱ ከደርግ ሚሽን ይዞ መጣ። አንዱ የተመለመለው ተወልደ ነበር። ሰላማዊ ሰልፍ አድርገው ነበር በመቃወም ኢህአዴግ ሲገባ። ማ ነው ሰላማዊ ሰልፍ ያደረጉ ወጣቶች ነበሩ። የወልዲያ ወጣቶች ሰልፍ አድርገው ስለነበር ተቃውሞ፣ እነሱም ተቃውሞ ጀመሩ። አንዳንዶቻችን ተሰልፈናል ወደ ትግል በተለያየ ጎራ። ማ ነው ተወልደ ከተቃወሙት ሰዎች ነው የነበረው። ከዛ ሚሽን ሲሰጥ እዛ ተቃውሞ ስላዩት ቦምብ እንዲያፈነዳ ሚሽን ሰጡት። ሰምቸው ስለማላቅ ነው ታሪኩ እዚህ ሲናገርም ሰምቸው አላቅም። ከመጣው ዜና ለመከታተል ሞክር ነበር። እዛ እሱ አበባው ጎመኔ የሚባል አሁን በህይወት የለም፣ እንግዳዬ ዳምጤ የሚባል
በህይወት የሉም። ሶስቱም በተለያየ ቦታ እንዲያፈነዱ ተሰጣቸው። በታጋዮቹ እንዲያፈነዱ በታጋዮቹ ላይ ኦራሎች ምንድነው አይፋ ምናምን የሚባል ነበር ወደዛ ለመወርወር ሞከሩ። እንግዲህ ያደረሱት ጉዳት እነሱ ነው የሚያውቁት። ግን ታሰሩ፣ ተያዙና ታሰሩ። አፈነዱ በኋላ ለምን ለቤታቸው ሄደው ተኙ። ለቤታቸው ሄደው ተያዙ። አምስት ወር ከምናምን እዛ ማዕከል የሚባል ቦታ አሰሯቸው። ከዛ በኋላ ደንቆሮ አሻ የሚባል ወደ ቦረና ወስደው ሁለት አመት ከምናምን አሰሯቸው። አባቱም የማስታውሰው እኔ ኢህአዴግ ሲገባ አባቱ ምሽግ ሰርተው ነበር እዋጋለሁ ብሎ ምሽጉን አይቼዋለሁ። በደንብ ምሽግ ሰርተው በላይ እንጨት ደርድረው እዋጋለሁ ብለው ታጋዮቹ ሊጠብቁ ነበር። ይሄ በማድረጋቸው ለደርግ ትደግፋላችሁ ተብሎ በቤታቸው ላይ ክራይ እንዲከፍሉ አምስት አመት ቤት ክራይ አስከፍሏቸዋል። የራሳቸውን ቤት አከራይቶ የሚከፍሉት ደግሞ እሳቸው አለ ሴቷ ልጃቸው ትክክል የምትባል ና እናትየው ነበር እንዲከፍሉ የተደረገ። ይሄ ሳስበው ተገቢ አይደለም። የነታማኝ ቤተሰቦች ማለት ነው። ፕላስ ታማኝን ብዙ አላውቀውም። እዛ ስላላደገ ከአዲስ ዘመን ነበር ይመጣል አንዳንድ ጊዜ። አንድ ጊዜ ነው ያየሁት። በደንብ ማንተዋወቅ ከተወልደ ጋር አብሮ አደግ ናችሁ? አብሮ አደግ እና የትግል ሁኔታችን ሳየው ግማሹ በደርግ ወገን፣ አንዳንዱ በደርግ ወገን፣ አብዛኞቻችን ደግሞ ስርዓቱን ተቃውመን የተሰለፍን የነበረው። የአካባቢው ህዝብ ግን በጣም ጀግና ህዝብ ነው። እኔ ብዙ ወጣቶች ነበሩ ብዙ ጊዜ የማውቃቸው፣ አሁን በህይወት የሉም። በጣም ነው የሚያስደስተው። እርሶ የቤተሰቡ ላይ የእህቶ መሞት እንደዚህ ራሱ ተጽዕኖ አለው ወደዛ ለመሄድ? እና ወጣቶቹን ሳስታውስ አሁን እንደ ቤተሰብ ያለቀ ወጣት አያለሁ። አሁን ሲሄድ በጣም ነው የምፈራው። ለምሳሌ በጣም አራት ሰው አምስት ሰው ወደ ስድስት ሰባት ፋሚሊ እንዳለ ያለቀበት ሁኔታ ስታይ ምንድን ነው ፖሊሲያችን የነበረው የጤና ፖሊሲያችን? ትውልድ እንደዚህ ያለ በህመም ነው የሚሞቱት። ግን ምን እንደተፈጠረ አላውቅም። ግን ከአንድ ቤት በጣም ወጣቶች የነበሩ አምስት ስድስት ሰው ሞቷል። አምስት ስድስት ፋሚሊ እኮ ይሆናል መደዳው ነው። እና በጣም ያሳዝናል። እና የእድገት ትግል ተቀላቀሉ። ከዛስ እንዴት ነበር? ወዴት ሄዳችሁ? ሰራዊት ከተቀላቀልኩ በኋላ መጀመሪያ የተማርኩት ህክምና ነው። ህክምና ተምሬ ለባደር ክፍለ ጦር የሚባል የባዕድ የሂደን ክፍለ ጦር ነበር። እንግዲህ ደርግ ተደምሶ ስለነበር ወደ ጅጅጋ ነው እንደተደመሰሰ ሄድ ነው። እዛ አዛዡ ተፈራ ኃይሉ የሚባል አሁን ሙቷል፣ በህይወት የለም። ጥሩ ነው የነበረው። ሁለተኛው ምክትሉ ገብራት ጀነራል ገብራት አየለም የሰቆጣ አካባቢ ተወላጅ ነው። ሶስተኛው ኮሚሳሩ ካሳ ተክለ ብርሃን ነበር። እዛ ክፍለ ጦር ውስጥ ነው በህክምና የገባሁት። እዛ የተወሰነ ጊዜ ከቆየ በኋላ በ1986 ዓመተ ምህረት የሩዋንዳ የዘር ፍጅት ሲከሰት ጀነራል አለምሸት ከሚመሩት የወጋገን ሻለቃ ጋር በህክምና ቡድን ውስጥ ታቅፌ ሄጄ ሶስት ወር ቆይቼ ተመለስኩኝ። እሱን ከተመለስኩ በኋላ የህክምና ትምህርት ጤና ረዳት ተምሬ የሆስፒታል አስተዳደር ሁርሶ የሆስፒታል አስተዳደር ሆኜ ተመደው። እዛ የኢትዮ ኤርትራ ጦርነት ሲከፈት ደግሞ ብርጌድ አስተዳደር ሁኜ በ109ኛ ኮር የ15ኛ ክፍለ ጦር ሶስተኛ ብርጌድ አስተዳደር ሁኜ ከኮሎኔል ኢትዮጵያና ኮሎኔል ሳህል ጋር በተለያየ ጊዜ ኮሚቴ ሁኜ ሰርቻለሁ። እዛ እንደገና በሰላም ማስከበር ማዕከል ተመድቤ ሰርቻለሁ። የ109ኛ ኮርም በተለያዩ ኃላፊነቶች ሰርቻለሁ። በወታደራዊ አታሼ ሁኜም በጅቡቲ ተመድቤ ሰርቻለሁ። ላይቤሪያም ሚሊተሪ ኦብዘርቨር ሁኜ አገልግያለሁ። ከዛ ነው ወደ አሁን የመረጃ መምሪያ ውስጥ የገቡት? አዎ፣ ከአታሼነት በቀጥታ ወደ መረጃ መምሪያ የትንተና ኃላፊ ሁኜ ተመድቤያለሁ። የመረጃ መምሪያ ዋና ኃላፊ ማን ነበር? ጀነራል ገብረዲል። ምንድን ነው የመረጃ አሁን መምሪያ የትንተናንና እንግዲህ የትንተናና ፕሮዳክሽን የሚባለው ዲፓርትመንት ኤርሊ ዋርኒንግና ስትራቴጂክ አናሊሲስ የሚባለውን ከመረጃ ሰብሳቢ ክፍሎች የሚደርሰውን ሪፖርት በሚገባ ሰርቶ ለበላይ አካል ለውሳኔ ሰጪው አካል የሚያቀርብ ዲፓርትመንት ነው። ወታደራዊ መረጃ ነው። ወታደራዊ መረጃ ነው።
ግን መረጃው አልፎ አልፎ ጣልቃ ይገባል ቀድም እንዳልኩ በማይመለከተው መስለም ይገባ አገርስቱም ጉዳይ ያመጣል አንዳንድ ሪፖርት የማይመለከተውን ሪፖርት ነው ለክልሎች ጉዳይም ሪፖርት ያመጣል ይሄን የማይት ድል ገጥሞኛ ማን ነው የሚያመጣው መረጃው ሰብሳቢዎቹ መረጃ የሚሰበስቡት ወታደሮች ናቸው ወታደሮች ናቸው መኮንኖች ናቸው እንግዲህ የሚሰበስቡበት ወገንተኝነት የሚወሰነው ለምሳሌ አማራ ክልል አካባቢ የሚታዩ ሪፖርቶች ባዴን እንዲያደረገ ባዴን እንዲያደረገ ወህዴድ ደግሞ ወህዴድ እንዲያደረገ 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 የሚሉ መረጃዎች ይመጣሉ በብሔረሰብ ግጭትም የሚታዩ ነገሮች ወገንተኝነት ያለበትም ጅምር ሪፖርት ይመጣል እንዲያውም የብሔረሰብ ግጭት ሲሉ ግጭቱ ተከሰተ ነው ወይስ ግጭቱ የተከሰተበትን ምክንያት ተቋሚ ምልክቶች ይመጣሉ እኔ ኢህአዴግ መጣበታለሁ ብዬ ነው ለምሳሌ ኢህአዴግን ጀምረው ካልከ ወደሱ ከመጣታችን በፊት እንደው ምናልባት እዚሁ ላይ ወደ መረጃ ትንስ ታላፊ ገብሬ ድልዲላናችሁ ብለዋል መረጃዎች ይመጣሉ መረጃ ተነተናላችሁ ጀነራል መኮንን ሆኖ ነው እዚህ ቦታ የመጡት ጀነራልነት ማዕረጉ ራሱ አሰጣጡ እንዴት ነው መጨረሻ ላይ የሚታወቀው ድንገት ነው የሚነግሯችሁ በቲቪ ወይ በሬዲዮ የሚያወጁት ወይስ የሆነ መመዘኛ አለና በዛ ጀነራልነት የፖለቲካ ሹመት ነው እናልባሽ ካውንስሉ ሊያዩ ይችላል ግን እኛ ምን ሰማው በቴሌቪዥን ሲታወጅ ከዛ ፍታይ ነገራችሁ አነገረን አናቆ ጀነራል መሆናችሁን አጣቁ አናቀ ከሰው ጋር ሁሉም ሰምት ሁሉም ሰማው በጣም አስገራሚ ነው አዎ የሚያኮርፉ ሰዎችስ ማለት የሚያኮርፉን ለምሳሌ እኔ ሳልሆነ ከሬ ቀደመ ምናምን የሚሉ ሰዎች አይኖሩ እኔ መሽሮም ሲገባ እድት ደርሳሉ ሐሳባቸውን ይዘው እኩችላሉ ምን ያደርጋሉ ብለ በጣም ይገርማል ደርስባቸው ላይ አካሉ ከተናገሩ ስለዚህ ልክ እንደማንም ሰው በሬዲዮ ተሰማላችሁ በሬዲዮ እንሰማለን ከዛም ይከተለው ደሞዝ ላይ ደሞዝ ይስተካከላል ነው አዎ ደሞዛችን ሲመጣ እንጃ የመስማት እድል ያላችሁ ሰዎች እንደ አክሰሳችሁ ሊሆን እኔ ሰምቻለሁ አብዛኞቻችን አንሰማም በጣም ይገርም ነው ወደ አሁን ምናልባት እዚህ ብሔረሰብን በተመለከተም መረጃ ይመጣል ብለው ነበርና እሱን ጨምሮ ሌሎችም ያነሷቸው ነገሮች ክቡራን ተመልካቾቻችን ከብርጋዴር ጀነራል መላኩ ሽፈራው ጋር የተጀመረው ውይይት አሁንም ቀጥሏል ሶስተኛውን ክፍል ሳምንት ይዘን እንመለሳለን።